ሰላም ፍቅር ለሀገራችን ኢትዮጵያ ለህዝቦቿ ሰላም ፍቅር ለሀገራችን ኢትዮጵያ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንደምን አላችሁ? በእያላችሁበት ለሁላችሁም ሰላማችሁ ይብዛ። የዛሬ ፕሮግራም ወይንም ቪዲዮ የሚሆነው በሁሉም አረብ ሀገራት የምትገኙ ሴት ኢትዮጵያውያን ወይም ደግሞ ሴት እህቶች እናንተን ይመለከታል ማለት ነው። በተለይ ደግሞ መዳም ቤት የምትሰሩ ልጆች ሳታውቁት በስህተት ማለት ነው ብዙ ጉዳት ይደርስባቸዋል። ብዙ ጉዳት ማለት ነው። ብዙዎች በጣም በሚያሳዝን መልኩ እጃቸው አሻራቸው ራሱ ይሄ አሻራቸው የለሚጣታቸው እንደይገኝ በእያንዳንዱ ማጽጃዎች እጃቸው ቁስልስል ንፍርፍር ብሎ መስራት እንዳይችሉ ጭራሽ መስራት እስከማይችሉበት ደረጃ የደረሱ እህቶቻችን አሉ። እግራቸው ያባበጠ እህቶቻችን፣ እግራቸው የተላላጠ፣ እጃቸው የተላላጠ እንዳለ ይሄ እጃቸው ተላልጧል ማለት ነው። ይሄ እንዳለ ልክ ይሄን የሚመስል ይሄ ላይኛው እጃቸው ይሄ በሙሉ ይሄ ማለት ነው። ይሄን የሚመስለው ይሄ ውስጥ እጄን ይሄን ማለት ነው። በጣም ነው የሚያሳዝነው። በርከት ያለ እህቶች ልከውልኛል። ይሄ እንዳለ ተበልቶ ይሄን የስጋ የለም የለኝ ይሄ ስጋው ይሄ ተበልቶ ማለት ነው እንዳለ ቀይ ሆኗል። በጣም ነው የሚያስፈራረው። የሆነ አፕል ስትበሉ አፕል የተገመጠው አፕል የለም ልክ እንደዛ ነው ይሄ ማለት ነው። ይሄ ሁሉ በሚያጸዱበት ሰዓት እህቶቻችን የሚጠቀሙበት ማጽጃ ማንኛውም አይነት ማጽጃ ቆይ አሁን ላሳያቸው። ይሄ እንደምታዩት የስቶቭ ማጽጃ ነው። ይሄ እንደምታዩት ቀርብ አድርጌ ላሳያቸው። እንደምታዩት ይሄ ፍርን ወይንም ፍርን ነው አይደል የሚባለው በአረበኛ። እንዲሁም ደግሞ የማቅሰላ ወይንም ደግሞ እጃችን የምታጠብበት የለም ይሄ እሱ ሽንት ቤት ውስጥ ማለት ነው እሱን የሚጸዳበት። ይሄ ደግሞ ክሎሬክስ ከፌሪጋ ወይንም ከኦሞ ጋር ተደብላልቆ የሚጠቀሙበት ማለት ነው። ይሄም ደግሞ አሁንም ቢሆን የሽንት ቤት እንደዚህ መቀመጫዎች ምናምን የለሚቆሽሹት እነሱን ወይም ደግሞ ባልዋ ነው አይደል የሚባለው ባልዋዎችን የሚያጸዳ ነው። ይሄ ደግሞ አሁን ይሄ የቤት ነው እንደዚህ ለቤት ሽታ ጠራን ነው። ግን የዚህ አይነት ሆኖ ደግሞ የግድግዳ ማጽጃ እንዲሁም ደግሞ በአጠቃላይ ጀርሞችን የሚገላለ ማለት ነው። እኛ ይሄንን ስንጠቀም እጃችን ሳንለብስ ምንም አይነት ነገር ሳንለብስ ነው የምንጠቀመው። ግላብ ወይንም ጓንት ሳንለብስ ነው ወይም ደግሞ ክፉፍ ነው የሚሉት በአረበኛ ማለት ነው እሱን ሳንለብስ ነው ማለት ነው። አሁን አሳያችኋለሁ። ይሄ አዲስ ነው አሁን ነው የፈተውት ለእናንተ ለማሳየት ማለት ነው። እና እንዲሁም ደግሞ ይሄ ያለ ብዙ አይነት ግላቦች ወይንም ጓንቶች ወይንም ክፎፍ ነው አይደለም የሚባለው እነዚህ ያሉ። ነገር ግን ለምሳሌ ይሄንን ብንጠቀም ይሄ ስስ ነው ማለት ይቀደዳል። ስቃ ስታጡ ምናምን ሊቀደድና በዛ ውስጥ ደግሞ ሊገባ ይችላል ውሃው ማለት ነው። እጃችሁን ይጎዳቸዋል። ነገር ግን ይሄ እንደገና ደግሞ ይሄ አጭር ነው ማለት እስከዚህ ብቻ ነው የሚሆነው። ግን ይሄ እስከዚህ ድረስ ይሆናል ማለት ነው። ይሄን ረጅም ነው እና እነዚህ ነገሮች አይለብሱም አብዛኞቹ እህቶቻችን ማለት ነው። እና አሰሪዎቻችን እንደዚህ ያደረጉና የምትሉ እህቶቻችን አላችሁ ማለት ነው። ነገር ግን አሰሪዎቻችሁ ለእናንተ እጅ አይጨነቁም፣ ለእናንተ ጥፍር አይጨነቁም። እንዲሁም አንዲት እህታችን ምንድን ነው ያለች እጄ ተበላሸ፣ ይሄ እንዳለ ይፈርጣል፣ ይሄ ውስጡ ይፈርጣል፣ ይሄ እንዳለ ተላልጦ ይደማልኝ፣ ያሳከከኛል፣ ተላልጦ ጭራሽ የእጅ ዘር የለኝም ብዬ ላሰሬ ስነግራት እዚህ የመጣሽው እኮ ልትሰሪ ነው እንጂ እጄ ተበላሸ ጥፍሬ ተበላሸ ብለሽ ለአንቺ ለውበት ትጨነቂ አይደለም ብላ ነው የመለሰችልኝ። ሐኪም ቤት እንኳን ለመሄድ በጣም ካመመኝ በኋላ መስራት አልችል ስል እና እሷ ደግሞ ሲያስፈራት ቁስሉ ወይም ደግሞ ይሄ ሲያስፈራት ለራሷ ስለፈራች ለራሷ ጤና ስለፈራች ነው ሐኪም ቤት የወሰደች እና በጣም ክፉ አሰሪዎች አሉ ብላለች። አንዲት እህታችን ማለት ነው። ክፉ አሰሪዎች እንዳሉ እናውቃለን፣ መጥፎ አሰሪዎች፣ ጥሩም ደግሞ አሰሪዎች አሉ። ነገር ግን በተለይ ደግሞ ወደ አረብ ሀገር የሚመጡ እህቶቻችን ከገጠር ከሆነ የሚመጡት ምንም ነገር አያውቁም ማለት ነው። ምንም ነገር አያውቁም። አንደኛ ማንበብ አይችሉም ስለማያነቡ ምን እንደሆነ ጉዳቱ ምን እንደሆነ ጥቅሙ አያውቁም። እና በተለይ ደግሞ ፍላሽ ማለት ነው አይደለም ገላን መላላጥ ይቅርና ይገላል። ከዚህ በፊት አንድ እህታችን በሱ ምክንያት የሞተች እህታችን እንዳለች መርሳት የለብንም ማለት ነው። እና አይደለም ሌላው ቀርቶ ይገላል ማለት ነው። እግራቸው ያበጠ ልጆች አሉ። በነገራችን ላይ ይህንን ፍላሽ ደፍተው እንደዚህ ግድግዳ የሚያጸዱ ልጆች አሉ። ፍላሽ ማለት ይህ እንደዚህ አይነት ትንሽ እየቃ ነው እኔ እስከማውቀው ድረስ። ሽቶ በጣም መጥፎ ነው። እንዲሁም አንዲት ልጅ
ኪችን ዘግቼ ቆልፌ ከራሴ ላይ ያጸደዋለች አልታወቀኝ ምን ያጸደው ስረስሬን ተፍተፍተፍ ያልኳለች ኤርፎን አድርጋለሁ አልታወቀኝ ማለች በቃ እና አይኔን ራሱ አቃጠለኝ አለች አይኔ ሲያቃጠለኝ ምንድነው ብዬ ባፍንጬ የመጣለ ሽታው አለች በጣም መጥፎ ነው አለች የዛን ጊዜ ዛ ቆይቼ ቢሆን ኖሮ ወይንም ደግሞ ሰው ከላይ ላይ ዘግቶብኝ ቢሆን ኖሮ ሞቼ ነበር አለች እና ያፍናል ማለት ነው ስለዚህ ስታጸዱ ማንኛውንም አይነት ስትጠቀሙ ማጽጃ ይሄን መልበሳችሁን እንዳትረሱ ማለት ነው። እኔ ለልበሰው እና ላሳያቸው እንደዚህ አይነት ጓንቶችን ማንኛውንም አይነት ጓንቶችን ብቻ እጃችሁን እንዳይበላሽ ጥፍራችሁ እንዳይበላሽ እጃችሁ እንዳይላላጥ ጉዳት እንዳይደርስባችሁ እናንተ እንትን ማለት አለባችሁ እና አንዱ አታችን ይሄ ራሱ ማለት ነው አብጧል ይሄ እንደዚህ ግንድ ነው ታውቃላችሁ ይሄ ግንድ ነው በቃ አብጧል የኔን ሶስት ነው የሚያለው እጇ ይሄ እጇ የኔን ሶስት ነው የሚያለው ምንድነው ምናምን ስል ማጽጃ ነው እንደዚህ ያደረገኛለች እና በርካታ አህቶቻችን የማያውቁ አሉ ይሄ ነገር ይጎዳል ወይ እጅን ሲያበላሻል ወይ እጃቸው ከተበላሸ በኋላ ነው በቃ ሁሉን ነገር የሚያውቁት ማለት ነው በዛ ላይ ደግሞ የሚፈሩ አህቶቻችን አሉ ለአሰሪዎቻቸው የማይናገሩ ሐኪም ቤት እንኳን እንዳይወስዷቸው የማይናገሩ ልጆች አሉ ሌላው ደግሞ ለሰራተኛ ግድ የማይሰጣቸው አሰሪዎች ከተጎዱ በኋላ ነው ሐኪም ቤት የሚወስዷቸው እንጂ ወዲያውኑ ሲጀምራቸው ሐኪም ቤት አይወስዷቸውም። ምክንያቱም ውበታቸውን ሊጠብቁ ነው የሚመስላቸው። ውበታቸውን ለመጠበቅ አይደለም፣ በራሳቸው ለጤናቸው ሲያስቸግራቸውና ለጤናቸው ሲፈሩ ነው የሚወስዷቸው አንዳንድ አሰሪዎች እና አንዳንዶቹ ደግሞ ገና ሲያዩት የሚወስዱ አሉ። ይሄ እንደዚህ ነው። አሁን ይሄ እንደምታዩት እንደፈለግክ ያሰራል። ዘና ያለ ነው። በጣምም አላዘኝም፣ በጣምም ደግሞ አልሰፋም። እዚህ ጋርም ብዙም ሰፊ አይደለም፣ እስከዚህ ድረስ ነው። እናም ደግሞ ልብስ ደግሞ እስከዚህ ድረስ ለብሳላችሁ። በነገራችን ላይ ስታጸዱ እንደዚህ የተጎረደ ልብስ ወይም ደግሞ እጅግዬ ሙሉ ያልሆነ ልብስ እንዳትለብሱ። እጅግዬ ሙሉ የሆነ ልብስ እስከዚህ ድረስ የሚይዛችሁን ልብስ መልበስ አለባችሁ። እጃችሁ ከሚበላሽና እጃችሁ ላይ ጉዳት ከሚደርስ የስራ ልብሳችሁ ቢበላሽ ይሻላል። እነሱን በቀላል ገንዘብ ይገዛል፣ ነገር ግን ህይወት ወይም ደግሞ እጅ በቀላል ነገር አይገዛም። እናም በርካታ እህቶቻችን እጅግ በጣም እጃቸው ተጎድቶ አይቻለሁ። እና ማንኛውንም አይነት ማጽጃ ሽንት ቤትም ሆነ ኪችንም ሆነ ቤትም ሆነ ብቻ ማንኛውንም አይነት በምታጸዱበት ጊዜ እነዚህ ነገሮች እነዚህ ብቻ ሳይሆኑ እኔ ያሉት ነገሮች ነው እያሳያችኋላችሁ። ነገር ግን በእያንዳንዱ አረብ ቤት ብዙ ነገሮች አሉ። ግን ራሱን ችሎ የሚኖር ሰው ከእነዚህ ውጭ አታገኙም። እነዚህ ነገሮች ናቸው እንጂ እንደ አረቦች ወይም ደግሞ እንደ መዳሞች ብዙ ነገሮችን አያመጡም። ግን ፍላሽ፣ ብዙ ነገሮች፣ በጣም ብዙ ነገሮች፣ ከኬሚካል ጋር የሚያዙ ነገሮች የቤት ማጽጃ ያመጣሉ፣ ለቤታቸውን ንጽህና ለመጠበቅ ቤታቸውን እንትን ለማለት እና እነሱ ነገሮች ስትጠቀሙ ስታጸዱ፣ ሁላችሁም ቢሆን እነዚህን ግላቦችን መልበስ እንዳትረሱ ማለት ነው። ሌላው ደግሞ እጃቸው ከተበላሸ፣ ከቆሰለባችሁ፣ ከተላላጠባችሁ ማለት ነው ሐኪም ቤት እስከምትሄዱ ድረስ ወይም ደግሞ መፍትሄ እስከምታገኙ ድረስ ይህን የነጭ እጣን ሳሙና ነው ይሄ እንደምታዩት ማለት ነው። እና በጣም ቁስል ፈዋሽ ነው። በዚህ መታጠብ አለባችሁ። በዚህ በደንብ አድርጋችሁ ትታጠቡና እቃ ስታጥቡ ራሱ ማለት ነው እቃ አጥባችሁ ስጨርሱ በደንብ በዚህ ትታጠቡና ከዛ ይሄን ኒቪያ ኬሪ ነው። ለእጅ በጣም ቆንጆ ነው። ሞስቸረዝ ያደርጋል፣ ያለሰልሳል። ይህንን ትቀባላችሁ ማለት ነው። ይሄ ለቦዲም ይሆናል፣ ለፊትም ይሆናል፣ ለእጅም ይሆናል። እዚህ ጋር በጽሁፍ መንገድ እንደምታዩት ማለት ነው። በጣም ብዙ ነው፣ ለረጅም ጊዜ ያገለግላል። ይህንን መቀባታችሁን እንዳትረሱ ማለት ነው። እና አደራችሁን ራሳችሁን የራሳችሁን ጤና ራሳችሁ ናችሁ መጠበቅ ያለባቸው። ይህንንም ቢሆን ከሌለ ደግሞ ይህንንም ቢሆን ግን አሰሪዎቻችሁን ግዙልን ነበሯቸው። እናንተ ቤት አታገኙትም መቼም፣ ቤት ላይመጣ ይችላል። በየቤቱ ያለ ወይም ደግሞ ቤታችሁ ካለ ጠይቋቸው። ምናልባት እናንተ አዲስ ከሆናችሁ ማታውቁ ከሆነ ሊኖር ይችላል። ግን ደግሞ ቤታችሁ ከሌለ ደግሞ እንደዚህ አይነት ነገሮችን እንፈልጋለን። እጃችን ተበላሸብን፣ እያሳከከነ ነው። እኛ የእጃችን ውበት ለመጠበቅ ሳይሆን እንዳይቆስልብን፣ በሽታ ኢንፌክሽን እንዳያመጣብን። ዞሮ ዞሮ መቼም እናንተ የሰራችሁትን እናንተ የጸዳችሁት ጋር ነው የሚቀመጡ አይደለ እንዴ? ስለዚህ እናንተ እጃችሁ ሲቆስል የተለያዩ ነገሮች ኢንፌክሽን ቢፈጠርባችሁ ለእናንተ ብቻ ሳይሆን የሚጎዳችሁ፣ በእርግጥ ቁስሉ ለእናንተ ያማችኋል፣ ግን ለእነሱም ደግሞ ጥሩ አይደለም። ስለዚህ ለራሳቸው ሲሉ ነው ለእናንተ ብቻ ሲሉ አይደለም የሚያምጡትና አደራችሁን እህቶች ማስጠንቀቅ ስላለብኝ ነው። እንደውም ዘግይቻለሁ፣ ከተላከልኝ አንድ ሳምንት ሆኖታለኝ እስካሁን አላቀረብኩት ማለት ነው። እና ማሳየት ስለማይቻል ቁስል ስለሆነ እንጂ ማሳየት ስለማይቻል እንጂ እጃቸውን ባሳያችሁ በጣም ነው የሚያሳዝኑት ማለት ነው እነዚህ እህቶቻችን። እና በጤና ጉዳይ እናንተ ቸላ ማለት የለባችሁም። ጤናችሁ እስከሆነ ድረስ ጠንከር ብላችሁ ኮስተር ብላችሁ መሄድ አለብን፣ አለበለዚያ አንሰራም። እያመመን ነው፣ እያቃጠለን ነው መስራት
አንችልም ብላችሁ ያው አኪም ቤት ዳችሁ አስፈላጊው ነገር ታደርጉላችሁ ትድናላችሁ። ዛዋላም ደግሞ ስራ ትጀምራላችሁ። ግን ስራ ስትጀምሩም ደግሞ እነዚህ ነገሮችን መልበሳችሁን እንዳትረሱ አደራችሁን ባይነኝ። በርግጥ አንዳንድ ጊዜ ይሄንም ደግሞ የማይመቻችሁ ልጆች ኖሩ ትችላላችሁ። ለቆዳችሁ ይሄ ነገር የማይስማማችሁ ወይም ደግሞ ይሄን ስትለብሱ ልክ እንዳላርጅክ የሚያሳካካችሁ ልጆች ትኖራላችሁ። ነገር ግን ከእንደዚህ አይነቶቹ ማጽጃ ይሻላልኝ። በርግጥ እንኳን ቢያሳከከም ባይመቻችሁም ባይሆን አይልጥም ገብታችኋል አይላይልጥምና ብቻ እንደ ቆዳችሁ አይነት ተጠቀሙት ብቻ እንደ ቆዳችሁ አይነት ተጠቀሙት ነምላችሁ። በተረፈ ሰላማችሁ ብዛ። ወዳችኋለሁ። ከክፉ ነገር ሁሉ ፈጣሪ ይጠብቃችሁ። በድጋሚ በሌላ ፕሮግራም ወይም በሌላ ቪዲዮ እንገናኛለን። ስለነበረን ቆይታችሁ ከልብ ያመሰግናለሁ። ለሌሎች እህቶቻችሁ በተለይ አዲስ ለሆኑ ትምህርት እንዲሆናቸው ይሄን ቪዲዮ ሼር እና ላይክ ያረጋችሁ ለሌሎችም ተስተላልፉልኝ ስል እንተንላለሁ። የቆያችሁ ልጆች ወይም ደግሞ አረብ ሀገር ብዙ ጊዜ የሆናችሁ ልጆች እናውቃለን ትሉት ይችላልላችሁ ግን በጣም የማያውቁ ልጆች ያልተማሩ ማንበብ የማይችሉ ልጆች የክሎሬክስ ጉዳት ምን እንደሆነ የፌሪ ጉዳት ምን እንደሆነ የፍላሽ ጉዳት ምን እንደሆነ በአጠቃላይ የቤት ማጽጃዎች ጉዳታቸው ምን እንደሆነ ቤት ማጽጃ ወይንም ደግሞ ቤት ንጹህ ከማድረግ ውጭ ሌላ የማያውቁ ልጆች አሉ። ተፍተፍ ያሉ ስራቸውን ብቻ የሚሰሩና እነሱ እንደይጎዱ በማለት ነው። ሰላማችሁ ይብዛ። ቻው። ሰላም ፍቅር ለሀገራችን ኢትዮጵያ ለህዝብ